ሰላም ጤና ይስጥልኝ እንደማደራችሁ እንደምሰነበታችሁ ለአዲስ አመት 2015 እንኳን አደረሳችሁ እያልኩኝ ዛሬ የምናየው ቤዚክ ኮስት ኮምፖነንትስ ኦፍ ኮንስትራክሽን ነው። ዴር አር ቱ አፕሮችስ ፎር ኮስት ካልኩሌሽን። ሁለት አይነት አፕሮቾች አሉን። አንደኛው ዳይሬክት ኮስት ሲሆን ሁለተኛው ኢንዳይሬክት ኮስት ነው። ዳይሬክት ኮስት ማለት ያው ቀጥተኛ ለስራው ቀጥታ አስፈላጊ ሆኖ ነገሮችን ሲሆን ኢንዳይሬክት ደግሞ ተዘዋዋሪ ሆኖ ስራውን በቀጥታ አፌክት ባይሉት በዘዋዋሪ መንገድ ግን ከፍተኛ ወጪ ያስወጡን የሚችሉ የተመለከተ ነው። ዳይሬክት ኮስት የምንላቸው አንደኛው ማቴሪያል ነው። እነዚህ ማቴሪያሎች ኮንሱመብልስ ናቸው። ቀጥታ የምንጠቀማቸውን ያካትታል፣ ኮምፖነንቶችን ያካትታል፣ ስክራፕ አላዋንስን ያካትታል እና ዌስቴጆችን ይጨምራል ማለት ነው። እነዚህ ምሳሌ የምሰጣቸው ሳንድ፣ ሲሚንት፣ ስቶን፣ ፕሪካስትስ፣ ሪፎርስመንት ባል የመሳሰሉትን ያካትታል ማለት ነው። ማቴሪያልስ የምንለው ሌበር የምንላቸው ደግሞ እያንዳንዱ ስኪልድ እና አንስኪልድ የሆኑትን በሙሉ ማለት ነው። ሜሰንስ፣ ኤሬክተርስ፣ ካርፔንተርስ፣ ፔንተርስ እና የመሳሰሉትን ምንድነው ማለት ነው። ሶስተኛው ኢኩፕመንት ነው። ከዳይሬክት ሌበር ውስጥ አንደኛው አካል የሆነው ሶስተኛው ኢኩፕመንት ነው። እነዚህ ኢኩፕመንቶች ማሽነሪስ ሊሆኑ ይችላሉ ወይም ደግሞ ፕላንትስ ሊሆኑ ይችላሉ ማለት ነው። ማሽነሪስ ማለት ኤክስካቫተር፣ ግሬደር፣ ሎደር ሲሆኑ ፕላንትስ ምንድነው ፕላንት አስፓልት ለማዘጋጀት ክራሸር ለማዘጋጀት ትልቅ ፕላንቶች ያስፈልጉናል ማለት ነው። ሌላኛው ብዙ ጊዜ የማንጠቀመው ግን አልፎ አልፎ የምንጠቀመው ደግሞ ሰብ ኮንትራክቲንግ ሰብ አክቲቪቲዎችን ማለት አክቲቪቲዎችን ለሰብ ኮንትራክተር ስንሰጥ ቀጥታ በሰብ ኮንትራክተር ልንሰጥ እንችላለን ማለት ነው። እነዚህ ዳይሬክት ኮስቶች ናቸው። ቀጥታ ለስራውን አፌክት የሚያደርጉ ማቴሪያል፣ ሌበር እና ኢኩፕመንት ግን ጊዜ የምንጠቀማቸው ናቸው ማለት ነው። ኢንዳይሬክት ኮስት የምንላቸው ደግሞ ሄድ ኦፊስ አለን። ሄድ ኦፊስ ላይ ያሉ ኮስቶች ናቸው ማለት ነው። ለምሳሌ ሲኒየር ማኔጅመንት ለእነዚህ ሳላሪ እንከፍላለን፣ ቤኔፊቶች አሉ፣ ጥቅማጥቅሞች አሉ። ኢንዳይሬክት ሌበር ኮስት አሉ፣ አድሚኒስትሬሽን፣ ፋይናንስ፣ ማርኬቲንግ፣ ቴክኒሽያን የመሳሰሉትም በሄድ ኦፊስ ውስጥ የሚገኙ ባለሙያዎችን የምንከፍላቸው ነው። ሄድ ኦፊስ ቢልዲንግ እናደርጋለን። ሄድ ኦፊስ ቢልዲንግ ላይ ሬንት እናደርጋለን ወይ ፐርቼስ እናደርጋለን ወይ ቢልድ እናደርጋለን። ይሄኛውም ወጪ ነው ማለት ነው። ቢዲንግ ኤክስፔንስ ምንላቸው አለ። ዶክመንት ፐርቼዝ እናደርጋለን። ልክ ጨርታ ልንወዳደር ስንል ዶክመንቱን እንገዛለን። ያ ወጪ ነው። ሳይት ቪዚት አለን። ቦታው ምን እንደሚስል እናያለን። ቢድ ቦንዶች አሉ፣ እናስይዛቸው አሉ። እነዚህ ነገሮች ወጪዎች ናቸው። ኢንዳይሬክት ኮስት ናቸው፣ ግን ለፕሮጀክቱ ለመሳ ስንል የምናወጣቸው ወጪዎች ማለት ነው። ኤክስፐርቲስ አሉ። እነዚህ ደግሞ ብቃት ያላቸው ባለሙያዎች ናቸው። ኦዲት ያደርጋሉ። ኤክስተርናል ኦዲት ሲደረግ ወይም ደግሞ ለባለሙያዎችን ትሬኒንግ ሲሰጡ የምናወጣ ወጪ ነው። ኦፊስ ፈርኒቸር እንድ ኢኩፕመንትስ አለን። እነዚህ ደግሞ እያንዳንዱ ወንበር፣ የጠረጴዛ እና የመሳሰሉትን ለኦፊስ የሚያስፈልጉትን በሙሉ የምናወጣ ወጪ ናቸው። ኦፊስ ረኒንግ ኤክስፐንስ ቴሌፎን፣ ፋክስ፣ ኢንተርኔት ኤክስትራ የመሳሰሉት ናቸው። ወርክሾፕ አለን፣ ጋራጅ አለን፣ ዌርሃውሶቹም አሉን። ሌላው ደግሞ ባንክ ቻርጅ አለ። አሁን ምሳ አንድ ኢኩፕመንት ለመግዛት ብር ልንበደር እንችላለን። ይሄ ራሱ ኢንዳይሬክት ኮስት ነው ማለት ነው። ሌላኛው ኢንሹራንስ ቻርጅ ነው። ኤግዛምፕል ሜዲካል ኢንሹራንስ አለ። ለባለሙያዎቻችን ኢንሹራንስ የህክምና ኢንሹራንስ ስንገባ ተዘዋዋሪ ወጪ ነው። ትራንስፖርቴሽን ትራቭል ሰርቪስ ፎር ኦፊስ ወርከርስ፣ የተለያዩ ሰራተኞቻችን ለስታፎቹ የማጓጓዣ ቤት ትራንስፖርት አልባስ እንሰጣለን ወይም ደግሞ ሰርቪስ እናዘጋጃለን ማለት ነው። ሌሎች ደግሞ ተጨማሪዎች አሉ። አድቨርታይዝ ብንሰራ ለምሳሌ የተጨማሪ ኮስት ነው፣ ለሄድ ኦፊስ ኦቨርሄድ ኮስት ማለት ነው። ሌላኛው ደግሞ ሳይት ኦቨርሄድ ኮስት አለ። ሳይት ላይ ሆነን ቀጥተኛ ሳይሆን ነገር ግን በተዘዋዋሪ የፕሮጀክቱን ኮስት አፌክት የሚያደርጉ ማለት ነው። እዚህ ሳይት ፕሮጀክት ሳይት ላይ ብናይ ማለት ነው። አንደኛው ሳይት ማኔጅመንት አለ፣ ሳላሪስ ኤንድ ቤኔፊትስ አለ። እዚህ ጋር ያሉት ባለሙያዎች ደሞዝ ይከፈላቸዋል፣ ጥቅማጥቅም ይሰጣቸዋል፣ ወይም ደግሞ ሴፍቲዎች ሊሰጣቸው ይችላል። ሴፍቲ ኢሹዝ የመሳሰሉ ነገር፣ የድምፅ መቀነሻ ለጆሮ ላይ ቢደረግ አይናቸው ጨረር እንዳይጎዳ የምንሰጣቸው ጥቅማጥቅሞች ወይም ደግሞ ሴፍቲዎቹን ያካትታሉ ማለት ነው። ኢንዳይሬክት ሌበሮች አሉ። ኢንዳይሬክት ሌበር ኦፊስ አለ፣ ኦፊስ ኢንጂነር አለ፣ ሳይት ኢንጂነር አለ፣ ፋይናንስ ስታፍ አለ፣ ዳታ ኮሌክተር አለ። የመሳሰሉ ባለሙያዎችም ለእነሱ የሚገባቸው ክፍያ እንሰጣለን ማለት ነው። ሞቢላይዜሽን ኤንድ ዲሞቢላይዜሽን ነው። ልክ ፕሮጀክቱ ካሸነፈ በኋላ በ15 ቀን ውስጥ ያሸነፍን አዋር ከተሰጠው በኋላ በ15 ቀን ውስጥ ሪሞቢላይዝ አድርጎ ፕሮጀክቱን ለመጀመር ግዴታ አለበት ኮንትራክተር። ስለዚህ በ15 ቀን ምን ያደርጋል?
ማሽነሪዎችን፣ ማቴሪያሎችን፣ ሌበሮችን ትራንስፖርት ያደርጋል ማለት ነው። ሞስትሊ ኮንቴንስ ትራንስፖርቴሽን ኮስት ማለት ነው። ሌላኛው ደግሞ ቴንደር ኤክስፐንስ ነው። ፐርፎርማንስ ሴኩሪቲ ቦንድ ያስይዛል፣ አድቫንስ ሪፔይመንት ጋራንቲ ያስይዛል፣ ኢንሹራንስ ያስገባል። ለምሳሌ ሪስኮች ቢፈጠሩ ወርኮች እና ሰርድ ፓርቲ ኢንሹራንስ አስፐር ኮንትራክት ዶክመንት ያስይዛል ማለት ነው። ሳይት ኦፊስ ነው። ኦፊሱን ቢልድ ሲያደርግ ባለሙያዎቹ አነስተኛ ያለች ኦፊስ ሊገነባ ይችላል። እነዚህ ኦፊሶች የሚገነቡት ያው ልክ ሳይት ኦቨርሄድ ኮስት ነው የሚሆነው፣ ምክንያቱም ቀጥታ ከግንባታው ጋር የሚገናኝ ስለሆነ ማለት ለባለሙያዎቹ ነው። ኦፊስ ለኮንሰልታንቱም ሊሆን ይችላል፣ ወይም ደግሞ ለራሳቸውም ቢውልድ ያደርጋሉ ማለት ነው። ኤክስፐርቲስ አሉ፣ ሎየርስ አሉ፣ ህግ አማካሪዎች ሊኖሩ ይችላሉ፣ ክሌም ኤክስፐርቶች አሉ። ግጭቶች ሲፈጠሩ ሊፈቱ የሚችሉ ባለሙያዎችን ሲመደብ ተዘዋዋሪ የሆነ ውጪ ነው። የኦፊስ ፈርኒቸር ኤንድ ኢኩዊፕመንት አለ። የተለያዩ ለቢሮ የሚያስፈልጉ ወንበሮችም ሊሆኑ ይችላሉ፣ ጠረጴዛዎች፣ የተለያዩ አስፈላጊ ነገሮችን ኮምፒውተሮች ሊሆኑ ይችላሉ። እነዚህን የሚያሟላበት ነው። ኦፊስ ሰርቪስ ኤክስፔንስ አለ። ቴሌፎን አለ፣ ፋክስ አለ፣ ኢንተርኔት አለ፣ ራዲዮ ኮሚኒኬሽን አለ። ራዲዮ ኮሚኒኬሽን የሚያስፈልገው ያው በጣም ሩቅ ቦታ የሆነ ፕሮጀክት ላይ ለምሳሌ መንገድ ብንሰራ ወይም ደግሞ ሃይድሮ ፓወርስን ብንሰራ ኢንተርኔት ወይ ኮኔክሽን ላይኖር ይችላል። ስለዚህ ራዲዮ ኮሚኒኬሽን ተጠቅመው ነው ባለሙያዎች እርስ በራሳቸው የሚግባቡት ማለት ነው። እዚህ ራዲዮ ኮሚኒኬሽን ሊያስፈልግ ይችላል። ካምፕ ፋሲሊቲስ አለ። ኢንኬስ ፕሮጀክት ሳይት ፋር ፍሮም ሲቲስ አለ። ፕሮጀክቱ የሚሰራበት በጣም ገጠራማ አካባቢ ብዙ አይነት ነገሮች ማግኘት የማይችሉበት ቦታ ከሆነ ወደ ከተማ እንኳን ባለሙያዎች ቢከራዩ ቤት ቢይዙ ለስራው በጣም ከመራቁ የተነሳ የሰርቪስ የተለያዩ ውጪዎች ሊመጡ ይችላሉ ማለት ነው። ስለዚህ እዛው ካምፕ ኮንስትራክሽን የሚሰራበት ቦታ ካምፕ በመስራት ባለሙያዎች አንድ ተሰባስበው ነገሮችን ቀለል አድርጎ ማስኬድ ይቻላል ማለት ነው። ስለዚህ እነዚህም ኢንዳይሬክት ኮስት ናቸው ማለት ነው። አክሰስ ሮድስ ያስፈልጋል። ፎር ባቺንግ ፕላንት፣ ዲስፖሳል ኤሪያ፣ ክረሽ ፕላንት ለመሳሰሉት እነዚህን ነገሮች ለማጓዝ ማቴሪያሎች ለማጓዝ ዲቱ የሆነ መንገድ ያስፈልጋል ማለት ነው። ስለዚህ እነዚህ መንገዶች በመገንባት ወደ ስራው የተቀላጠፈ እንዲሆንለት ማድረግ ይቻላል ማለት ነው። ስለዚህ እነዚህ ኢንዳይሬክት ኮስቶች ናቸው ማለት ነው። ወተር ኤንድ ፓወር ሰፕላይ የሚያስፈልገዋል በአካባቢው ውሃም ለኮንስትራክሽን ሳይቱ ማለት ነው። ውሃም የኃይል አቅርቦትም እነዚህም ተጨማሪ ኮስቶች ናቸው፣ ከዳይሬክት ኮስት ተጨማሪ ሆኑ ናቸው ማለት ነው። ወርክሾፕ ያስፈልጋል፣ ጋራጅ፣ ዌርሃውሶች፣ ማቴሪያሎች የምናስቀምጥበት ነገሮች ሁሉ መኪናችን የምናስቀምጥበት ቦታ ያስፈልገዋል ማለት ነው። ሌላ ደግሞ ባንክ ቻርጅስ ነው። ያው ለአንድ ኢኩዊፕመንት ለሳይቱ ለሚያስፈልገው ኢኩዊፕመንት አንድ ኢኩዊፕመንት መግዛት ቢፈልግ ከባንክ ይበደራል ማለት ነው። ከባንክ ሲበደር ያኛው ኢንዳይሬክት ኮስት ነው ማለት ነው። ኢንሹራንስ ቻርጅስ አለ። ለምሳሌ የጤና መድህን አለ፣ የመኪናዎች መድህን እንገባለን፣ የኢኩዊፕመንቶች መድህን ስንገባ እነዚህም ኢንዳይሬክት ኮስት ናቸው ማለት ነው። ትራንስፖርቴሽን ነው። ያው ሄድ ኦፊስ ላይ እንዳየ ነው፣ እዚህም ባለሙያዎችን ትራንስፖርት ማድረግ አለበት። ስለዚህ ለእነዚህ ኦቨርሄድ ኮስት አላቸው ማለት ነው። ሌሎች ደግሞ ኢንዳይሬክት ኮስቶች ምንላቸው አሉ። ከእነዚህ ውስጥ ሪስክ አለዋንስ አለን። ሪስክ አለዋንስ ፕሮጀክቱ ላይ የሆነ አደጋ ቢፈጠር ብናስብ ያ ነገር ሚኒማይዝ የምናደርግበት አለ። ፕሮፊት አለን። አንድ ኮንትራክተር ስራውን ከሰራ በኋላ ማትረፍ አለበት። ስለዚህ ይህም ኢንዳይሬክት ኮስት ነው። ኢንካም ታክስ አለ፣ የግብር ባለሙያዎቹ እያንዳንዱ ከሚያገኙ ከደሞዝ ቢቆረጠው ገንዘብ አለ። ቫሊዩ አድ ታክስ አለ ወይም ቫት አለን። ቶርናል ኦቨር አለ። እነዚህ የመሳሰሉት ኢንዳይሬክት ኮስቶች ናቸው ማለት ነው። አሁን እነዚህን ኮስቶች እንዴት ነው የምንሰራው? ለምሳሌ እዚህ ጋር ሪንፎርስ ኮንክሪት C25 ለመስራት ብንፈልግ የሚያስፈልጉን ግብዓቶች አሉ። ሴሜንት አለን፣ ሳንድ አለን፣ አግሪጌት አለን፣ ወተር አለን ማለት ነው። ይሄኛው ኳንቲቲው ስታንዳርድ ኳንቲቲ ነው። ኩንታል ሲሚንቶ 3.6 ኩንታል ወይም ደግሞ 360 ኪሎ ግራም አለን። ሳንድ በሜትር ኪዩብ 0.498፣ አግሪጌትም 0.75፣ ውሃም 0.21 ያህል ሜትር ኪዩብ ያስፈልጉናል ማለት ነው። ስለዚህ እዚህ ጋር ዩኒት ሬቱን እንሞላዋለን ማለት ነው። አሁን ለምሳሌ ኳንቲቲ አሁን እዚህ ጋር በአሁኑ ሰዓት ሲሚንቶ በኩንታል 1400 ብር ቢሆን 1400 ብር ቢሆን ይሄኛ እንደዚህ እንጨምረዋለን።
ሳንድ 600 ብር እንበለው ወይ 500 ብር እንበለው ሳንድ 500 ብር አግሪጌት 520 ብር እንበለው ውሃ 2 ብር ነው 5 ብር እንበለው ይሄን አምስት ብር ብንለው እነዚህ ምንድናቸው ሬት ናቸው ማለት ነው እነዚህ ሬቶች ማለት ነው እዚህ ጋር ቀስታ ምንያት ምንድነው ኢንክሉዚቭ ኦፍ ዌስት ትራንስፖርቴሽን ሃውሊንግ ነው እዚ ኮስት ላይ ማስገባት እንችላለን ወይም ደግሞ እዚኛ ኳንቲቲ ላይ አብስተር ማስገባት እንችላለን ለምሳሌ ዌስታችን 0.5% ቢሆን እዚ ኳልቱ which is equal to ኳንቲቲ ቀጥታ የሚያስፈልገን ይሄኛው ሲባዛ 0.05% ዌስት ቢኖርን የዘባንድ 8 ዌስት አለ ማለት ነው ስለዚህ ይሄኛው ኢዝ ኢኳል ቱ ይሄኛው ሲደመር እዚህ ጋር ያለን ኳንቲቲው ስንት ያማ ነው ወይም ደግሞ ይሄኛው 3.78 ይሆናል ማለት ነው ስለዚህ 3.78ን እዚህ ጋር ማስገባት እንችላለን ማለት እዚህ ኳንቲቲ ላይ አስገብተን ሬቱን ያለ እንትን ሰርተን ማጣጣው ዳይሬክት ኮስቱን ሰርተነው እዚህ ጋር ደግሞ ዌስቴጁን ጨምረን የትራንስፖርቴሽኑን ጨምረን ማሳተን እንችላለን ማለት ማስገባት እንችላለን ኳንቲቲዋን ማለት ነው እዚህ ጋር ደግሞ ሌበሮችን እናያለን ማለት ነው እዚህ ጋር ሌበሮች አሉን እነዚህ ሌበሮች ማለት ነው ለዚህ ይሄን ኮንክሪት C25 ኮንክሪት ለማምረት የሚያስፈልጉን ሌበሮች ናቸው እዚህ ጋር ስኪልድ ሌበሮችም አለን ሌበር ደግሞ ይሄ ደግሞ አንስኪልድ ሌበሮችን አለን ማለት ነው የሚያስፈልገን መጣ ደግሞ እዚህ ጋር ለዩኒት አለ አንድ አለን ፎርማን የሚያስፈልገን እዚህ ጋር ደግሞ ጄነራል ሊደር አለን አንድ አለን እዚህ ጋር ዴይሊ ሌበር ሳይን አራት አለን እዚህ ጋር ሜሰንስ አለ ግንበኛ አንድ አለን ሄልፐር ረዳት አንድ አለን ሚክሰር ኦፕሬተር ደግሞ አንድ አለ ማለት ነው ከዛ ዩቲላይዜሽን ፋክተር አለ እነዚህ ባለሙያዎች ያንን ኮንክሪት ስራ ለመስራት የሚፈጅባቸውን ጊዜ ማለት ነው እዛ ውስጥ ምንናካተው ነው ፎርማን ያው አንድ ኮንክሪቱን እየሰራ ሌላ ቦታ ማለት መሳስ ለሚችል 0.25 እና ማድረግ እንችላለን እዚህ ጋር ሌሎቹ ግን ቀጥታ ኮንክሪቱ አርማታው ተሞልቶ ተወክቶ እስኪያልቅ ድረስ ማገኝስ አለባቸው ዩቲላይዜሽን ፋክተራቸው 1:1:1 ነው የምናረገው ማለት ነው ፎርማኑ ግን የተለያየ ቦታ ሄዶ ማዘዝ ማሰራት ስለሚችል ማለት ነው እዚህ ጋር ደግሞ ኢንዳይሬክት ሃውርሊ ኮስት አለ ኢንዳይሬክት ኢንዴክስድ ሃውርሊ ኮስት ማለት በቀጣይ ጊዜ በዲቴል እናያለን ቤዚክ ሳላሪ የሚባል አለ ቤዚክ ሳላሪ ማለት አንድ ባለሙያ የሚከፈለው ብር ማለት ነው ጥቀማጥቀሞችን ጨምሮ ማለት ደሞዙ እና ደግሞ ሌሎች የትራንስፖርት ይታዩ አለዋሱን ጨምሮ የረፍት ቀናቶች ጨምሮ የሚገኙ ደሞዝ አለ ያንን ጠቃላ ደሞዙ በኢንዴክስድ ሃውርሊ ኮስት እንቀይረዋለን ማለት ነው ስለዚህ ይሄኛው ካልኩሌሽን አለው የራሱ ቀመር አለው ስለዚህ በዛ ተመሰረት ተቀይሮ የመጣ ነው ኢንዴክስድ ሃውርሊ ኮስት የሚለው ማለት እዚህ ጋር 12.5 ነው ለጄነራል ፎርማኑ ይሄ 7 አለው እዚህ ጋር 3.75 አለ እዚህ ጋር 10 አለ እዚህ ጋር 8 አለ እዚህ ጋር 6.25 አለ ይሄን ቀጣይ ጊዜ በደንብ እናየዋለን ይሄ ሃውርሊ ኮስት አለ ማለት ነው ስለዚህ ኢንዴክስድ ሃውርሊ ኮስት ማለት ይሄኛው ጠቅላላ የምናበዛበት ነው ስለዚህ ስንት ዩኒት አለ ስንት ፎርማን አለ አንድ ፎርማን አለ ዩቲላይዜሽን ፋክተሩ ለስራው የሚያስፈልገው በዛ ፎርማኑ ምን ያህል ጊዜ ያስፈልጋል አንድ አራተኛው ነው ስለዚህ 0.25 አለ እዚህ ጋር ኢንዴክስድ ሃውርሊ ኮስት አለን ስለዚህ እነዚህ ሶስቱን ስናበዛቸው ሃውርሊ ኮስት እናገኛለን ማለት ነው ዴይሊ ሌበሮቹም እንደዛው ነው ዴይሊ ሌበሩን ምን እናረጋለን እዚህ ጋር ስንት ዴይሊ ሌበር ያስፈልጋል C25 የሆነ ኮንክሪት ለማምረት አራት ሌበሮች አሉን ላንድ ሜትሪክ ዩ ማለት ነው እናዘጋጀው አንድ አራት ሌበር አለን ዩቲላይዝ ፎክ ፋክተሩ አንድ ነው ምክንያቱም ዴይሊ ሌበሮች ከዛ ቦታ ዞር ማለት የለባቸውም አርማታው ተወክቶ እስኪጠናቀቅ ድረስ ማለት ነው እዚህ ጋር ደግሞ ኢንዴክስ ሃውርሊ ኮስት ነው ቀደም እንዳልኳችሁ ካልኩሌተር አድርጎ ይመጣ ነው የቤዚክ ሳላሪ እና ቤዚክ ሳላሪን ኢንዴክስድ ሃውርሊ ኮስት ቀይረ ነው ማለት ነው ከዛ እዚህ ጋር ደግሞ ቀጠቅላላይ ብዜቱ ነው ማለት የሶስቱ ብዜት ነው የኢንዴክስድ ሃውርሊ ኮስት የዩቲላይዜሽን ፋክተር እና የነምበር ኦፍ ሌበርሶቹ ማለት ነው እዚህ ካበዛ ነው በኋላ ይሄን ቶታል እናገኛለን ማለት ነው እዚህ ጋርም እንደምናየው ሬት አለን እዚህ ጋር ደግሞ ኳንቲቲ አለን ስለዚህ እነዚህ ቀጥታ እናባዛቸው ሁለቱን የምናገኘው ኮስት ማለት ነው ኮስት ፐር ዩኒት ማለት ነው እዚህ ጋር የምናገኘው ማለት ነው እዚህ ጋር ደግሞ የምናየው ኢኩዊፕመንቶችን ነው ኢኩዊፕመንቶች ኮንክሪት ለመስራት ሲቲቪ ኮንክሪት ለመስራት ቱልሶች አሉን እነዚህ ቱልሶች ያ ባለሙያዎች ራሳቸው የሚይዟቸው ናቸው አካፋ ሊሆን ይችላል እዚህ ጋር ደግሞ ሚክሰር አለ ሚክሰሩ ያው
የሲሚንቶ የጠርና ያሽዋን ከውሃው ጋር የሚያደባለቅበት ማሽን ነው። ይህንን ከዛ ቫይብሬተር አለን እዚህ ጋር። እነዚህ ኮስቶች አሉ ማለት ነው። የእነዚህ ኮስቶች ምን አለ ማለት ነው? እያንዳንዱ ነምበር ኦፍ ቱልስ አለ እዚህ ጋር አራት አለ እዚህ ጋር አንድ አለ እዚህ ጋር አንድ አለን። ዩቲላይዜሽን ፋክተር እነዚህ አንድ አንድን ያላቸው ሃውል ሬንታል ነው የኪራይ ዋጋቸው ነው። እነዚህ ኪራይ ዋጋቸው ነው። ከዛ ሃውርሊ ኮስት ዲተርማይን ማድረግ ይቻላል ማለት ነው። ስለዚህ የእነዚህ ሃውርሊ ኮስቶቹን አባስተን ማግኘት እንችላለን ማለት ነው። 1 ሲባዛ 1 ሲባዛ በ31 ይሄኛው ሃውል ሬንቱ ዋጋ የሬቱ ዋጋ ነው። ስለዚህ ይሄኛው ብንጨምረው ምሳሌ ዋጋው የሬቱ ይችኛው በሰዓት ይሄን 1 ብንለው ይሄኛው 60 ብንለው ይሄኛው ደግሞ 50 ብንለው በሰዓት እንደዚህ ያከራዩት ዋጋ እየቀየር ነው እንሰራዋለን ማለት ነው። ይሄ ማለት ሲባዛ የዚህ የሁሉም ብዜት ነው የሶስቱ የዚህ ሃውርሊ ሬንታል የኪራይ ዋጋ ዩቲላይዜሽን ፋክተር እና የሚክሰር ማለት ነው። ስለዚህ እነዚህን ካበዛን በኋላ ቀጥታ ምንድን ነው የምንለው እነዚህን ኮስቶቹ መደመር ነው ማለት ነው። ስለዚህ ይሄኛው ሳሜሽን ኦፍ የእነዚህ ሁሉም ድምር ነው ማለት ነው። እዚህኛ ጋር ደግሞ ሌበሮቹም የሁሉም ብዜት ናቸው ማለት ነው። የእነዚህ ድምር ነው የፎርማ የጀነራል ሊደር ዴይሊ ሌበር የሜሰን የሄልፐር እና የሚክሰር ኦፕሬተሮቹ ዋጋቸው ሃውርሊ ኮስታቸውን ሳም የምናደርግበት ነው ማለት ነው። ይሄኛው የኢኩፕመንቱን ሰሜሽን ነው ማለት ነው። የኢኩፕመንቱ እዚህ ጠቅላላ ማለት ነው። ከዚ ቀጥለ የምናየው ምንድን ነው ማቴሪያል ዩኒት ኮስት ነው። እዚህ ጋር እንደምናየው ቶታል ኳንቲ አንድ ሜትሪክ ኪዩብ የሆነ C25 ኮንክሪት ፎስፎሬት ለማምረት የሚያስፈልገ ምንድን ነው እነዚህ ማቴሪያሎች በዚህ ኳንቲቲ እነዚህ ሌበሮች ማለት ነው። እነዚህ ሌበሮች በሙሉ 1 2 3 4 5 6 7 አይነት ሌበሮች አሉን። የእነዚህ ሌበሮች ማለት ነው 1 2 2 6 ሆነ 6 7 8 9 9 ሌበሮች ተሳትፈውበት እና ደግሞ እነዚህ ቱሎች ማለት ነው ቱልስ እነዚህ አራት አለን ሚክሰር አንድ አለን እዚህ ጋር አንድ ስድስት አይነት ኢኩዊፕመንቶች ተጠቅመን ነው ስንት አንድ ሜትሪክ ኪዩብ ማምረት የምንችለው ማለት ነው። በእንደዚሁም ደግሞ እዚህ ጋር ሌበር ሃውርሊ ፑት አለ። እነዚህ ሌበሮች ተደራጅተው 1.25 ሜትሪክ ኪዩብ ፐር አወር ፕሮዲስ ማድረግ ይችላሉ ማለት ነው። ይሄ ስታንዳርዱ ነው ማለት ነው። እነዚህ ማለት ጥናት ተደርጎ ነው። ማንኛውም ሰው በኮንስትራክሽን ሳይት ያለውን ጥናት ማድረግ ይችላል። ግን እዚህ ጋር አሁን ይሄ በፊት ተሰርቶ የተዘጋጀ ስለሆነ እሱ ነው የምንጠቀመው ማለት ነው። ስለዚህ ሌበር ሃውርሊ አውትፑት ማለት ነው 1.25 ሜትሪክ ኪዩብ ፐር አወር። እነዚህ ባለሙያዎች እነዚህ ቱሎች እነዚህ ሌበሮች እና እነዚህ ኳንቲቲዎች እነዚህ ኳንቲቲዎች ተጠቅመን የምንሰራው በሰዓት ውስጥ የምናወጣው ሌበሩ ስንት ያወጣል ማለት ነው 1.25 ሜትሪክ ኪዩብ ፐር አወር ፕሮዲስ ማድረግ ይችላል። ኢኩዊፕመንቱ ደግሞ 0.634 ሜትሪክ ኪዩብ ፐር አወር ፕሮዲስ ማድረግ ይችላል ማለት ነው። ስለዚህ ይሄ ሃውርሊ አውትፑታቸው ነው። የኢኩዊፕመንት የሃውርሊ አውትፑት ስንት ነው 0.634 ሜትሪክ ኪዩብ። የሌበር ሃውል አውትፑት ስንት ነው 1.25 ሜትሪክ ኪዩብ ፐር አወር ማለት ነው። ቶታል ኳንቲቲ ስንት ነው 1 ሜትሪክ ኪዩብ ፕሮዲስ ለማድረግ ማለት ነው። ከዛ በኋላ እዚህ ጋር ምንድነው አንደኛው ማቴሪያል ኮስት ነው። ስለዚህ ማቴሪያል ኮስት ስንት አለ ማለት ነው 5679 አለ ማለት ነው። ስለዚህ 5679 ሲካፈል ለአንድ ነው ያው አንድ ስለሆነ እዚህ ጋር ቀጥታ የምናገኘው ስንት ነው ማለት 5679.01 መጣ ማለት ነው። እዚህ ጋር ማን ፓወር ዩኒት ኮስት ነው። የማን ፓወሩ ስንት ነው? እዚህ ጋር ፕሮዲስ ያደረገው የማን ፓወር 49.38 ነው ፕሮዲስ ያደረገው። ስለዚህ ሃውል አውትፑት ስንታችን ነው? ሃውርሊ አውትፑታችን 1.25 ነው። ስለዚህ በ1.25 እናካፍለዋለን ማለት ነው። እኛ ሊንክ ያደርገናት እንደምታየው። ስለዚህ ይሄኛው ብር 49 ብር እኛን ክሊክ እናደርጋት ሊንኳ ከዚህ የመጣችው ማለት ነው። ሲካፈል ለ1.25 እናደርገዋለን ማለት ነው። ይሄኛው ከዚህ በዚህኛው ስናካፍለው ስንት ያደርጋል ማለት ነው? ማን ፓወር ዩኒት ኮስት ስንት ያመጣል? 39.5 ይሆናል ማለት ነው። ኢኩዊፕመንት ዩኒት ኮስት ደግሞ አለ። ኢኩዊፕመንት ዩኒት ኮስት ደግሞ ስንት ነው? እዚህ ጋር ፕሮዲስ ያደርገው በሰዓት 110 ማለት ነው። 110 አውጥተናል። ከዛ በኋላ በኢኩዊፕመንት አውትፑት ስንት ነው? 0.624 ማለት ነው። 0.624 ስናካፍለው ኢኩዊፕመንት ዩኒት ኮስት እንትና ማለት ነው 176.28 ሆነልን ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? ዳይሬክት ኮስት ዲተርማይን እናደርግ። ዳይሬክት ኮስት ማለት ኤ ማቴሪያል ዩኒት ኮስት ሲደመር
manpower unit cost ሲደመር equipment unit cost ማለት ስለዚህ ይሄኛው ተጀማ ነው እነዚህ ይሄኛው material unit cost 5679 manpower unit cost 39.50 እና equipment unit cost 176.28 መጣለ ማለት ነው ከዛ በኋላ እዚህ ጋር 25 add overhead and profit ይላል ስለዚህ overhead እና profit ምንድናቸው ቀደም ያልነው indirect cost ናቸው እነዚህ direct cost ናቸው indirect cost ራሱ calculation አለው ያንዳንዱን ስራ ቢሮስ ገብተን ሊተራ ማድረግ ይቻላል ወይም ደግሞ አንዳንድ ጊዜ ስንት ፐርሰንት ይወሰዳል ማለት 15% profit ይወሰዳልና 10% overhead cost ይወሰዳል ማለት ስለዚህ እነዚህን ስሰራቸው ይሄኛው ስንት ማለት 25% ማለት ነው ስለዚህ ይሄኛው ምን ያህል ማለት ነው የዚህኛው 25% ሲባዛ በዚህኛው ቶታል ኮስቱ ማለት ነው 25% ስለዚህ ሲደመር ራሱን ስናደርገው መጣል ማለት ነው ይሄ ማለት ግልጽ ለማድረግ ይሄ ኢኮኖሚናል 0.25 ሲባዛ ስንት ማለት ይሄኛው ዳይሬክት ኮስቱ ማለት ነው ስንት ማለት ይሄን ያህል ኦቨርሄድ ኮስት አለብን ማለት ነው ኦቨርሄድ ኮስት ስንት ነው 1473 ብር ማለት ስለዚህ እዚህ ተቃላ ብራችን ስንት ነው የሚሆነው ማለት ነው ሁለቱም ይሄ ኦቨርሄድ ኮስት ሲደመር ስንት ነው እናደርገው ማለት ነው እዚህ ጋር ዳይሬክት ኮስት ማለት ነው ስለዚህ 7368 ብር መጣብን ማለት ነው ይሄኛው ምን ይሄ ብር ምንድነው ማለት ነው 7368 ብር ነው የዳይሬክት ኮስት እና ኢንዳይሬክት ኮስት ደምር ነው ማለት እዚህ ጋር 25% እንዴት ነው የምናሰላው ነው አሁን 25% ለማስላት ምን እናረጋለን እዚህ ጋር የአዲስ አበባ ከተማ አስተዳደር ወይም ደግሞ ዲዛይን ቁጥጥር ስራዎች አለ ሌሎችም የራሳቸው በየመሳለታቸው ጥናት ያደርጋሉ ጥናት ከተደረገበት ምን እንወስዳለን ማለት ነው እዚህ ጋር ዳይሬክት ኮስት እና ኢንዳይሬክት ኮስትን ካጠኑት ውስጥ እናስገባለን ማለት ነው እዚህ ጋር ተዘዋዋሪ ወጪ ማለት ለደረጃ ኮስት እና ከዛ በላይ ያሉ ስራ ተቋራጮች 10% ቀጥተኛ ወጪ ድረስ ይሰላል ማለት ነው 10%ቱን ማስራት ይቻላል ማለት ነው ደረጃ 3 ማለት ነው አሁን በዚህ ለምሳሌ የኛ ደረጃ 5 ነው ብንል ተዛዋሪ ወጪያችን ስንት ነው 8% ነው ማለት ተዛዋሪ ወጪ 8% ነው አይደለ ስለዚህ ተዛዋሪ ወጪያችን 8% ሲደመር እናለን ከዛ ደግሞ ምን አለ ደግሞ ትርፍ ደግሞ አለ አሁን ፕሮጀክቱ የሚፈልገው ስንት ብር ይፈጃል ለምሳሌ ፕሮጀክቱ 14 ሚሊዮን 18 ሚሊዮን ብር ነው ማለት 18 ሚሊዮን ብር የሚገኘው ከዚህ ከ15 ሚሊዮን እስከ 30 ሚሊዮን ድረስ በሚለው ውስጥ ነው ስንት ፐርሰንት ትርፉ 10% ነው የሚለኝ ማለት የሚያዛን 10% ነው ስለዚህ ሲደመር 10% ስንት ሆነ ማለት ነው 18% ማለት ነው ስለዚህ ይሄንን 2% እንቀይራለን ማለት ነው ይሄን 2% ለመቀየረው ይሄን ምን አረጋለን ሲካፈል ለ100 ስለዚህ 18% ማለት ይሄ መጣ ማለት ነው 18% 18% እዚህ ጋር ኦቨርሄድ ኮስቱ 25% ያለውን እኛ በአለን መሰረት ማለት ነው 18% እንበል 18% ምን ማለት ነው እዚህኛው ኦቨርሄድ ኮስቱ ይሄኛው ሲባዛ ዳይሬክት ኮስቱ ዳይሬክት ኮስት እኮናል ይሄን ያህል ኦቨርሄድ ኮስት አለ ምን ተብሎ የሚታሰበው ማለት ነው ስለዚህ ቶታል ኮስታችን ይሄኛው ሲደመር እዚህ ጋር ይሄኛው ሲሆን 6955 ብር ይሆናል ማለት ነው 625 ለማምረት እንደዚህ ነው የምንጠቀመው ማለት ነው በቀጣይ ዩቲላይዜሽን ፋክተርን ኢንዴክስድ ሃውርሊ ኮስት እንዴት ካልኩሌት እንደምናደርግ የዩቲላይዜሽን ፋክተር እንዴት ዲተርማይን እናደርግ ያው ዩቲላይዜሽን ፋክተር ያው ስታንዳርድ ነው ማለት በጥናት የምናመጣው ነው እንትናችን ላይ ፕሮጀክታችን ላይ በጣም ማምጣት እንችላለን ለዛሬ በቃን አመሰግናለሁ።